ሸርሸር ሰላም እድሜ ለቴክኖሎጂ እንመጣል እንደጋግመን ምን ችግር አለ? እድሜ ለቴክኖሎጂ ሰላም እንደምን ዋላችሁ? ሰላም ብያለሁ። አይ ቀዳሜ ለመናገር ነው እንግዲህ ከቀኑ አይ ቲንክ በአንድ ሰዓት መሰለኝ። ለማንኛውም በኋላ እገባለሁኝ ለሌላ መልእክት። ኤምባሲ የኢትዮጵያ ኤምባሲ ይመጣልና እዚያ ገብተን መወያየት በጣም ወሳኝ ነው። እንዳትረሱ ለማስታወስ ነው። ሌላው ግን ሰሞኑን በአማራ ክልል ገዳዩ ወያኔ የሚሰራውን ወንጀል የአማራ ልጆች ምንም የምናገረው ነገር የለኝም። እኔ አንድ መሆንና መቆም ነው። አያችሁ፣ አንድ ሆኖ መቆምና ገዳዩን አያችሁ። ከጠላትም እኮ ይማሯል። እኔ አንዳንድ ሰዎች ድቅል ይሆናችሁ፣ ልባችሁ ድቅል ነው። በዘር ሁላችንም ድቅል ነን። ግን ከወያኔ ጋር ምሸረሙጡ በአማራ አካባቢ ሆናችሁ እናንተ የህዝብ ይበላችኋል። ቅማንት አማራ ነው፣ አማራው ቅማንት ነው። አገው አማራ ነው፣ አገው ትግሬ ነው። በኢትዮጵያ ውስጥ ዘር የተለያየ ዘር የለም። ይሄ የውሸት የወያኔ ለጥቅም ብላችሁ በቅማት ምክንያት የፈለጋችሁን ተአምር ብታመጡ፣ እንዲያውም በአማራው ክልል የተለያዩ ብሔር ብሔረሰቦች መብታቸው ተከብሮ ነው ያሉ። ኢቭን በምክር ቤት ደረጃ በአማራ ክልል ምክር ቤት ያገው አለ፣ የኦሮሞ አለ፣ የሁሉ አለ። እና ይህንን እየታወቀ ዛሬ የቅማንት ቅብጥሴ እየተባለ ከወያኔ ጋር መከራ የኢትዮጵያ ህዝብ ያየው። ረጋ በል እንጂ ምነው ነፍሴ ዴ ምን አባከነ? ታንክ ዩ። እና ይሄ ሁሉ ነገር የሚሰራው ገዳዩ ህወሓት ነው፣ ሌላ ማንም የለም። የአማራ ልጅ መከፋፈልክን ትተህ፣ በእርግጥ የፌዴራል መንግስትም አለ፣ ግን በርትቶ ራስን በመተጋገዝ መጠባበቅ ነው። እርስ በርስ መገዳደል በአማራ ክልል ይቁም፣ ይቁም። በጣም ያሳፍራል። ወያኔ ይህን ያህል በኢትዮጵያ ውስጥ በትግራይ ስም ወንጀል ሲሰራ ኑሮ አቅፈው ደግፈው ነው ወንጀለኛው ሲል መቀሌ ያስቀመጡ። ወንጀለኛ እንቀፍ ብዬ አይደለም እኔ ዲክለር እያደረኩ ያለው ነገር፣ ግን በሆነ ባልሆነው እርስ በርስ መጣላት ቀርቶ ዛሬ አዴፓ ጋር ሁናችሁ የአማራ ልጆች ክብራችሁን ልታስጠብቁ ይገባል። ከፌዴራል መንግስት ጋር ሁናችሁ አያችሁ፣ ይሄ ነው ጎበዝ የሚባለው እንጂ ዛሬ ለወያኔ በአስር ሺህ ዶላር ብር ዶላርም አይሰጥም፣ በአምስት ብር እየተገዙ የራስን ሰው ኮንፊውዝ ማድረግ በአማራ ክልል መቆም አለበት። እና ምማጸናችሁ ሁሊና ያላችሁ ኢትዮጵያን ዝም ብሎ መበጥረቅ የሌለ ጉራ ሳይሆን ዛሬ አማራ ከአማራ ጋር ሆኖ ተባብሮ ፌዴራል መንግስት ጋር ሆኖ ያንን ወያኔ ገዳዩ ወያኔ ካቀደበት የውርደት ዘመን አሁን እንደገና ወያኔ በጌታቸው ማን የምትሉት ይሄ ቀዳዳ አለ፣ ቀዳዳ ማህይ ማህያ ከእሱ ጋር ሆኖ በእሱ ቃል አቀባይነት ዛሬ እንዲሁም አማራን እየተሳደቡ፣ ይሄ የትግራይ ህዝብ አይደለም፣ የትግራይ ህዝብ አይደለም እንዲያደረግብን ያለ ወያኔ ተደብቆ መቀሌ ውስጥ ተደብቆ ቀኑን በመቁጠር ላይ ያለው ትናንት የወንድ ልጅ ብልት ሲያኮራሸ ነበረው። ገዳዩ ወያኔ ነው ይሄን ወንጀል እያደረገ ያለ። ስለዚህ የአማራ ተወላጅ ኢትዮጵያውያን በሙሉ በዛች ሀገር አንድነት ምናምን በኢትዮጵያ አንድነት ምናምን ዛሬ ወያኔ በአማራው አካባቢ የሚያደርገውን መጎናተል ልናስቆም ይገባል። ልናስቆም ይገባል። ምናስቆመው ደግሞ በመከፋፈል አይደለም።
እኔ አዴፓ ነኝ፣ እኔ ቅብጥሴ ነኝ፣ እኔ ምን ኢትዮጵያዊ ሁነህ አማራ ሁነህ መክት መክት መሳሪያ ይዘህ መዋጋት አረም እንቅስቃሴ እነማን ከገዳዩ ከጌታቸው አሰፋ ጋር ግንኙነት እንዳላቸው የስለላ መረባቸውን በማጋለጥ ያንን ህዝብ ከአፍረት አድኑት። አማራው ወንጀል የተሰራበት ህዝብ ነው። በወያኔ በአንድነት መቆም ያንን ህዝብ ያን ኩሩ ህዝብ ለኢትዮጵያ ሲል ወንድሞ ኦሮሞ ትግሬው ጋር ጉራጌው ጋር ጋምቤላው ጋር የኖረውን የኢትዮጵያ ህዝብ ወያኔ ገዳዩ በአዲስ መልክ ሊያዋርድበት ሊያስቅብን ስለመጣ የአማራ ልጅ ራስክን ጠብቅ። ሌላው መልእክቴ ለፌደራል መንግስት፣ እኔ ኢምፖርታንት ሰው ነኝ ማለት አይደለም፣ ግን እንደ አንድ ተናጋሪ በዚህ ላይ ገዳዩ የወያኔ አገዛዝ በምንም ተአምር ቢሆን ከዚህ የበለጠ ወንጀል ከመስራት ወደ ኋላ አይልም። ስለዚህ ማቀቢያ ሊሰጠው ይገባል። ሁላችን አብይን ምንደግፍ ኢትዮጵያዊነት ምንደግፍ ሚያዋጣ ስለሆነ ነው። ማንንም ለማስደሰት ፈይ አይደለም፣ ሚያዋጣን ስለሆነ ሚያዋጣም ማቅጣጫ ስለሆነ አብይና ኢትዮጵያዊነት እንደግፋለሁ። ይህ ሲባል ግን ወያኔ በጎን እየመጣ ሲፈልግ በሶማሌ ሲፈልግ በኦሮሞ በጋምቤላው በአማራው አገር ሲበጠብጥ ትዕግስት መሰጠት የለበትም። የግል አመለካከት ነው። አንድ ነገር ሊባል ይገባዋል። ዞሮ ዞሮ ማዕከላዊ መንግስት የፌዴራል መንግስት ነው ቨስትድ የሆነ ስልጣን በኢትዮጵያ ውስጥ ያለው። ክልሎች በየክልላቸው እና ፌዴራል መንግስት በሚፈቅድላቸው ሆሪዞንታል የሆነ ግንኙነት ያደርጋሉ እንጂ ሌላ የዲፕሎማቲክ ወይም ከፍተኛ የሆነ በዓለም ደረጃ የሚያካሄዱት የፖለቲካ እንትን የላቸውም። ስለዚህ ፌዴራል መንግስት ሆነ ከፍተኛ ስልጣን ስላለው ፌዴራል መንግስት ስለሆነ ፌዴራል መንግስት የሚያደርገውን ማድረግ አለበት። ለአንዴና ለመጨረሻ ኢትዮጵያ አርፋ ኢትዮጵያ የሰላም ሀገር እንድትሆን ገዳዩ መቀሌ የመሸገው ፈሪው ገዳዩ ትግስት ሲሰጡት ዘራፍ የሚለው ጭንቅ ሲመጣ ሽንቱን እየሸና መቀሌ ሄዶ የገባው ገዳዩ የነጌታቸው የነበረከት አሰፋ የነበረከት ሰሞን የነጌታቸው አሰፋ የነአባይ ፀሐዬ ገዳይ ግሩፕ ወይም ክለብ ለአንድና ለመጨረሻ ናው ኤን ፎር ዘ ላስት ታይም ሊያበቃ ይገባል። ይህን ማድረግ ፌዴራል መንግስት ይችላል። በብዙ መልኩ ኢንክሉዲንግ በኢንተርናሽናል በዲፕሎማሲም በሁሉም ነገር በኃይልም በጉልበትም ማድረግ ያስፈልጋል። ያለበለዚያ ወያኔ በሕይወት እያለ ኢትዮጵያና ኢትዮጵያውያን የሰላም እንቅልፍ ያድራሉ ማለት ውሸት ነው። ሰላም አይወድላቸውም ማንም አይደለም። ተራራውን ቢያቃጥሉት፣ ጣናን ቢያበላሹት፣ አማራውን ቢያጋድሉት፣ ኦሮሞውን ቢያጋድሉት፣ ጉራጌውን ቢያጋድሉት ማንም አይደለም። ገዳዩ በደም ማፍሰስ ተፈጥሮ በማፍሰስ የተባረረውና አሁን ገደል ሊገባ ተዘጋጅቶ አለው ገዳዩ ህዝባዊ ወያኔ ሓርነት የነመለስ ሳት ያቃጥለውና ጋህነስ በሰባት ያቃጥለውና የነመለስ አገዛዝ ነው። ስለዚህ አንድ ነገር ሊባል ይገባል። ይህ ማሳሰቢያ ለፌዴራል መንግስት ነው። ድል ለኢትዮጵያውነት፣ ኢትዮጵያውነት ያሸንፋል። ጠቅላይ ሚኒስትራችን ናግዝ። የአማራ ልጆች በተፈጠረ ሁኔታ በምንም ሳትከፋፈሉ ገዳዩን የህዝባዊ ወያኔ ሓርነትን ወንጀል ልንመክት ይገባል። ድል ለኢትዮጵያውነት። ታንኪዩ። ሰላም ብያለሁ። ሼር አድርጉልኝ እስኪ። መልእክትም አለኝ። በዚያውም እንደምን ሰነበታችሁ አልገባሁም። ሰሞኑ እኮ እንዳንሰለቻችሁ ብዬ በቃ አልገባሁም። አያችሁ፣ ሰላም ብያለሁ ወንድሞቼና እህቶቼ።
ሁሉን ያረገ ጌታ እግዚአብሔር ይመስገን። በተረፈ እንኳን ለመስቀሉ ማድረሳችሁ እያለሁ ሰላም ነው ወይ? ሸር አርጉልኝ እስኪ። ሸር መልእክት ስላለኝ ነው። መልእክት አለኝ። ሸር አርጉ። ሰላም ብያለሁ። ፌስቡኬ ላይ ሸር ያረኩትን አይታችኋል። እዚህ ሺካጎ ውስጥ የኢትዮጵያ ኤምባሲ ይመጣሉ። ሁላችንም ተሰብስበን መወያየት በጣም ወሳኝ ስለሆነ ሁላችሁም መቅረት የለባችሁም እና ያን መልእክት ለመንገር ነው። በተረፈ እንደምናችሁ፣ የደባው ፖለቲካ ፌስቡክ እንዴት ነው? ሰላም ነው? እንደምናችሁ፣ ደህና ናችሁ? አገር ቤት ሰላም ነው? ኦንላይን ላይ እኮ ነው በቃ የሚዳረቀው ሰው። በቃ ኦንላይን ላይ እነ ልደቱ አያሌው፣ ጨላጣው፣ አጭበርባሪ፣ ሌባው ልደቱ ምን አላቸው ስማቸው? እንደው እንዴት አይነት መወድህና የኔ አገር ሰው የነበር ሰውዬ የልደቱን የእንቁላል ሻጭነት ሌብነት አጣኸው። እሱን አሁን እናት እንዴት ላድርግ? እንደው በጣም የምታስገርሙ ሰዎች ናችሁ። የልደቱን የስሙኒ ሌባ እኮ ነው ልደቱ። ታውቃለህ አይደለ እንዴ? ምን አላቸው ስማቸው? ከአንተ የበለጠ ልደቱን የሚያውቀዋለ እንዴ? እኔ እኮ ይሄ እንትናን አሁንም ወደዋለሁ። ምን አላቸው ስማቸውን? አእምሯችሁን ግን አስተካክሉት፣ አስተካክሉት። ልደቱ አጭበርባሪ፣ ከሃዲ፣ ከሃዲ ኢትዮጵያን ዘ ካደ ነው። እና እያወቃችሁ እንትና አትበሉ። ይህን እያወቃችሁ አታጭበርብሩ፣ አታጭበርብሩ። አይደለም እነ ሀብታሙ ምናምን እነ ሀብታሙ ምን ነው ነፍስ ያራዳ ልጅ። እኔ አሁን ወያኔ ምን አይነት የእስር ቤት ወንጀለኛውን ወንጀሉን እንዳውቅ ያረከኝ አንተ ነህ። መቼም እውነት ለመናገር በምሰማው ሳይሆን አንተን አምናሃለሁ። እዚህ ሺካጎ መጠህ ያው አልተገናኘንም ግን ሰዎች ጋር ተጫውተ ምን ይሄድ ከአንተም ጊዜ ጠቦህ እና አሁን ግን አብያችን ይዛችሁ መከራ ስታሳዩት ነው። ስ ባድ አጎት አንዱ አጎት የዚህ መጣ። እስ መኪና ፓርክ ላርግ በእናታችሁ፣ አትበጥብጡ። እስኪ ሰላም ፍጠሩ። ምንድን ነው አንተ ሰውዬ? ኦኬ። እና ይህን ይመስላል። ዞሮ ዞሮ ግን ምንድን ነው ያው በተቻለ መጠን ሰላም አጎት፣ እንደምን አለህልኝ? ደህና ነው ወይ? እንዴት ነው? አይቼ እኮ አንዱ አጎቴ በዚህ መጣ አልሁኝ። ደህና ነው ወይ? ቅዳሜ ስብሰባ አለ ኤምባሲ ይመጣል ብቅበል።
ኤምባሲ ይመጣሉ ብቀል እንዴት ሰነበት? ቤተሰብ ሰላም ነው? እንደምን አለልኝ? ደህና ነኝ። አሁንማ እኮ በዛች በመስኮቷ ብቅትል ነበር። አሁንማ የድል ጊዜ ነው። እንደ ድሮ አልጮህም። ድሮ መከራ የምታየው በየቀኑ ነው ወያኔ። አሁን እንግዲህ እግዚአብሔር ይመስገን፣ አሁንም ለውጡን መደገፍ እንጂ መጮህ ምን ያስፈልጋል? የኛው እኮ ነው። ትግሬውም የኛው፣ ኦሮሞውም አማራውም የኛው ነው። አዎ፣ እንዴት ነህ? ቤተሰብ ሰላም ነው? ክብሩ ይስፋ ወንድማለም በልደነው አለኝ። እሺ፣ ሰላም ሰላም። እና ምንድን ነው ዘመደ ብዙ ነኝ እኔ እና ለዚያ ነው ይቅርታ። ግን ምንድን ነው አሁን መረጋጋትና ለውጡን መደገፍ አለብን። ግን ብዙም መቆየት አልፈልግም እዚህ ላይ። አሁን እንትን እናድርገው ነው በተቻለ መጠን ቅዳሜኑና ኤምባሲያችንም የሁላችንም ይመጣል። አሁን ያለው ህሊና ብቻ ነው የሚያስፈልግ እንጂ በጣም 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 ሁላችንም ልንገናኝ፣ የትግሬውም ነው የአማራው፣ የጉራጌው፣ ጋምቤላው፣ ኦሮሞ የሁላችንም ጊዜ ነው አሁን እና ሁላችንም ተገናኝተን መነጋገር አለብን። የሚቀመስ አንዳንድ ቅምሻ መኖሩን አላቅም፣ የሚቀመስ የሚበላ የሚጠጣ ነገር እንዴት እንደሆነ አላቅም። ግን ተገናኝተን ሁላችንም መወያየት ጥሩ ነው። ዘመድ ተቀራርቦ መነጋገር ይበጃል። ኦኬ። እና በዚያ መልኩ ነው የማየው። በተረፈ ደህና ሁኑልኝ። ሌላ ኤምባሲው እዚህ እንደ ድሮ አይደለም አሁን እንዳየሁት። ቆይ አሳያችኋለሁኝ፣ በደንብ እገባበታለሁ። በጣም ብዙ ሰርቪሶች አለ። እንደ ድሮው ዋሽንግተን ዲሲ ያለ ኤምባሲ ሪስፖንድ እስኪያደርግ ለምትፈልጉት ነገር ሁሉ መጠበቅ አያስፈልግም። አሁን እዚህ አንዳንድ ጊዜም እዚህ ሺካጎ እንግዲህ ወደፊት ሊኖር ይችላል። ለአሁኑ ግን እዚህ ሚኒሶታ ያለውም የካውንስል በሚያስፈልግ ደረጃ ዋሽንግተን ይሄ ሚኒሶታ ያለውም ሰላም የሚደግፍብን ጊዜ ነው ያለው። እና ማለት የሚደግፍን ሰንስ የምንፈልገውን ነገር ሪኩዌስት የምናደርገውን ሰርቪስ እዚህ ሚኒሶታ ያለውም በፍጥነት ኤክስፐዳይት ይሰጣል ማለት ነው። እናንተ ጋር እየወረው መኪናውን መሀል መንገድ አቁሜዋለሁ። ቴክኖሎጂ እንግዲህ ብዙ ነገር አታምጣንት። እና ይህን ይመስላል። በደንብ እንነጋግራለን፣ ግን ቅዳሜ እንገናኝ። በቃ ቅዳሜ ኤምባሲ ይመጣል። ተገናኝተን ሁላችንም መነጋገር አለብን። በተረፈ ደህና ሁኑ። አይ ላቭ ዩ ኦል። አብያችን ደግፍ። ሰላም አጎቴ። ፌስ አሁንም እኮ አላረፍኩም። ይኸውልህ እዚያ እኮ እያወራሁ ነው ያንተን ስጋ። እዚህ ካልሞትኩማ ዝም አለም። የሀቢቢ ሀዋዩ ማይ ብራዘር ሀዋዩ ሀዋዩ ታንኪዩ። ደህና ሁኑልኝ። አይ ላቭ ዩ ኦል።